መወለድ አለበት ሰላም መወለድ አለበት ፍትህ መወለድ አለበት ጸጥታ መወለድ አለበት ጸጥና ዝግ ብሎ መኖር የእግዚአብሔር ስለሆነ ህዝብ የሚሸሸው አገር መሆን ማዕረግ አይደለም። እኔ ዛሬ 2 አመት ነው 3 አመት በፊት ላምፓዱሳ የሚባል ደሴት አለቆ ኢትዮጵያና ኤርትራውያን እንዳል ይሻላል ይያሉ ዚያ ሀገር ከመኖር ወጣቱ ዚያ ሀገር ከመኖር የሊቢያ በረሃ ይበላል ይብላኝ እንዴ ምን አይነት ሀገር ብንሆን ነው ቻራ ይበላል ይብላኝ እንዴ እኛ በቃ ጻጥ ነው መተኛት ነው ጀልባ እየተገለበጠ የሚቀጥለው ጀልባ ይሞላል የሚቀጥለው ደላሎች ሸርተው ጀልባ ይሞላል እዚህ ሀገር ከምኖ ይሻለኛ ሰላም የለው ጸጥታ የለው መረጋጋት የለው ፕሪዲክታቢሊቲ የለው ነገ ምን እንደሚሆን አይታወቅ እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው አዳም ምን ይላል መስል አልሰፋም አመለ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው ይሻል የኮሚቴ መንፈስ የተወጋ ይሁን Vante desetale አንዲስ ዳንስ ላሳያችሁ ነው ምን መሰላችሁ ጠብቁ አንድ ሁለት ማኔ ነው የምን ዳንስ ነው እኔ ታይም የለኝም ቀንጂ እቺን እስትዋስ ተሰጠኝ አምላክ ሞተናል ባይገርማችሁ በከንቱ ነገር ጊዜያችን ያለፈ ነው እቴ ውበት ረጋፊ ነው ዛሬ እንደምጣ አበባ ያማረው ፊትሽ ከግዚያቶች በኋላ ወጣ መሬት ይመስል ይሰነጣጣቃል ወንድሜ ጊዜን በከንቱ ነገር አጣባክ ነው እንድትነፍስ የተሰጠህ እድል እሱን እንድታወድስበት ነው ከንቱ የሆነን የዓለምን ውዳሴ ትተህ ወደ እግዚአብሔር ተመለስ ልብህን አንቺም ልብሽን የእግዚአብሔር የክብር ማደሪያ አድርጉት ዳንሱ ጭፈራው ዝሙቱ ይሁሉ እናንተን እንዳይገዛችሁ Don't
ተራነ ብሎ ሊያስፈራራ አይችልም። ተራነ ብሎ ሊነግራ አይችልም። ያደረከው ጫማ ያደክበት ሰፈር የተማርክበት ትምህርት ቤት ያንተ የማንነት መገለጫ አይደለም። አንተ ምትብራራው በክርስቶስ ኢየሱስ በሆነው ሥራ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄንን ፍጥረት ደግሞ ማንም በገንዘብ አያመጣውም። You are precious. ዳዊት እንደዚያ አለ። ግሩምና ድንቆኝ ተፈጥሮ ያለው አለ። ግሩምና ድንቆኝ ተፈጥሮ ያለው የሚለው ዶክተር አይደለም እረኛ ነው። ይሁን ግሩም ነኝ ለማለት ፕሮፌሰር መሆን አይጠበቅብህም። ግሩም ነኝ ለማለት ሀብታም መሆን አይጠበቅብህም። የእግዚአብሔር መልክ ባንተ ላይ ካለ You are wonderful. ይህንን በረከት ለመቀበል የፓስተር ፍልቃደኝነት አይጠበቅበትም። ይህንን በረከት ልትቀበል የምትችለው ይሄ በረከት ያለው ሰው። ወገኖች ሮብ ቀን ወተት ካገኛችሁ ጠጡ። በእውነት ጠላ ካገኛችሁ ግን አትጠጡ። እግዚአብሔር በወተት ስለሚያምን እውነት ውሸት? አዎ ብዙ ጊዜ ያወራሁት አስገባችኋለሁ ያለው ራስ ወዴት ነው? እግዚአብሔር ከግብፅ ምድር አወጣችኋለሁ ጠላና ተላ ወደ ሞላበት አላለም። ምንድን ያለው? ማርና ወተት። ወተት በጣም ኢምፖርታንት ነው። እነሱ ይባል ሰውነታችሁ እግዚአብሔር መቅደስ እንደሆነ አታውቁም? አታውቁም?